የደቡብ ክልል ጤና ቢሮ ከ2011 ዓመት ጀምሮ ለባለፉት አራት ዓመታት የብልሃር የአንጀት ጥገኛ ትላትሎች በሽታን ለመከላከል በትኩረት ሲሰራ መቆየቱን ይገልጻል በተሰሩ ስራዎችም ለሌሎች አካባቢዎች ተሞክሮ ሊሆን የሚችል ውጤት ተመዝግቧል ያለው ቢሮ በተለይም ብልሃር ዚያንና የአንጀት ጥገኛ ትላትሎች በሽታ ከንጽህና ጉድለትናም ከመጸዳጃ ቤት አጠቃቀም ችግር የሚከሰቱ ተላላፊ በሽታዎች በመሆናቸው ስርጭቱ ከፍ ባለባቸው አካባቢዎች ተግባራዊ የሚደረግ ገ ፕሮጀክት ተቀርጾም ሲሰራም ነበር ብለዋል ጌሽያሮ የተሰኘው ፕሮጀክት አንዱ ሲሆን በአካባቢው ቋንቋ ከውስጥም ከውጭም መጽዳት ንጹህ መሆን የሚል ስያሜንም የያዘ ነው እናም እንደ ደቡብ ክልል ጤና ቢሮ ምክትል ኃላፊናም የጤና ፕሮግራሞች ዘርፍ ኃላፊ አቶ መና መኩሪያ ገለጻም በሽታዎቹን ለመቆጣጠር በቢሮው በተሰሩ ስራዎችም የተሻለ ውጤትም ተመዝግበዋል ከ 9 በላይ

እንደዚሁም የሜዳ ላይ ከመጸዳዳት ነጻ የተደረጉ ቀበሌዎች ወይም ኦዲፍ ያደረግ ናቸው ከ7 ፐርሰንት በላይ እንዲሆኑ ተደርጓል ውሃም ተደራሽ እንዲሆን ለማህበረሰቡ እየተሰራ ያሉ ነገሮች አሉ እንደዚሁም ላይታ ባሉ በ23 ወረዳዎች ነው ይሄ ተግባር እየተፈጸመ ያለው ና ፕሮጀክቱ ካስገኘው ፋይዳ አንጻርም ለቀጣይነቱም የጤና ቢሮ ትኩረት ይሰጣልም ነው ያሉት ምክትል ኃላፊው አቶ መና መኩሪያም ይህ ተግባር በእኛ ብቻ አይደለም አገር አቀፍ ደረጃ ፕሮጀክት ነው ስለዚህ ይሄ ፕሮጀክት በዛ ልክ ያው ድጋፉን ወይም የማስቀጠሉን ሁኔታ እንደ ቢሮን እኛም የምናስቀጥለው ነው ምክንያቱም ማህበረሰባችን እስካለ ድረስ ማህበረሰባችን ይዘን ተግባሩን የሚሰራው ማህበረሰቡ ነው ማህበረሰቡን ደግሞ የሚመራው አመራሩ አለ በየደረጃው ከክልልም ጀምሮ ከፌደራልም ጀምሮ በጤና ሚኒስቴር የጌሽያሮ ፕሮጀክት ዋና አስተባባሪው ዶክተር አዱኛ ታምሩ የአንጀት ጥገኛ ትላትሎችናም ብልሃርዚያን የመሳሰሉ በሽታዎች ለመከላከልና ለመቆጣጠር ደግሞ ግንዛቤ ላይ ያተኮረ ስራም ይሰራልም ብለዋል በፈር ተላላፊ የሆኑ የአንጀት ትላትሎች ማለት ነው ያ አፈሩ ውስጥ በሚኖረው እንቁላል ነው የሚተላለፈው እነዚህን ለማቆም የሰው ልጅ ማኖርት ያለበት ባህሪዎች ምንድናቸው ተብሎ ጠነቶ ጽዳት ንጹህ ማግኘት ጫማ መጨማት እነዚህን ነገሮች ተይዘው በእነዚህ ተቀርጾ የተሰሩ የግንዛቤ ማስጨበጫ ማቴሪያሎችን እየጠቀምን ከሌሎች አጋሮችም ጋር በመሆን ተገብረው? እንደ ዶክተር አዱኛ ታምሮ አባባል የበሽታዎቹ በቀላሉ መተላለፍናም መሰራጨት ለጤና ቀውስ መባባስ ምክንያት ከመሆናቸው ባሻገር የስነ ልቦናዊ ጫናን እናም ማህበራዊ ችግርንም ያስከትላሉ የደማነስ የንቃተ ህሊና መውረድ እናም የትምህርት አቀባበል መዳከም በዚህ ረገድ ሊጠቀሱ የሚችሉ ችግሮችም ናቸው ማቀንጨር የምንለው ማምጣት ከዛም አልፎ የአንጀትን እስከ መዝጋት ድረስ የሚደርስበት እንትናሉ በተጠኑ ጥናቶች ያልከኛውን ትልቁ ልጆች ትምህርት ከሚያቋርጡባቸው ዋና ምክንያቶች ተብሎ እንትን የሚወሰደው የእንደዚህ በሽታዎች የአንጀት ትላትል በሽታዎች ጋር በተያያዙ የነሱ ኮንስኮንስ በሆኑ በሽታዎች በደማነሱ በምኑ ማለት ነው በብልሃር ዚያና የአንጀት ጥገኛ ትላትሎች ናሽናል ፕሮግራም የኢትዮጵያ አስተባባሪው ሰኚ ቦቦ የጌሽያሮ ፕሮጀክት ብዙ የተማርንበትናም ልምድም የቀሰምንበት በ መሆኑ አላማችንም ተሳክቷል ከወላይታ ዞን ውጪ በሌሎች የኢትዮጵያ አካባቢዎችናም በአለም አቀፍ ደረጃም ቢሆን እንዲስፋፋም ይደረጋል ፕሮጀክቱ ትልልቅ ለውጦችን ያመጣው ብላርዚ የምንለውን በሽታ የአንጀ ጥገኛ ትላትላችን በሽታ ከ2 በታች ማምጣት ከተቻለ ትራንስሚሽንን ብሬክ አድርገናል ማለት መተላለፊያውን ማቆም መግታት ችለናል ማለት ነው ሶ ይሄ ፕሮጀክት ይሄን አላማ ያሳካ ሲሆን ወደፊት በኢትዮጵያም ወደ ሌሎችም ክልሎች ከኢትዮጵያም ውጪ ደግሞ በላቲን አሜሪካ በኤዥያ በሌሎች አፍሪካ ሀገሮች ሚስፋፋ አይነት ፕሮጀክት ነው የተሳካ ፕሮጀክት ነው ከ2011 ዓመት ጀምሮ ለዚህ ፕሮጀክት ስኬታማነት ጤና ሚኒስቴር የኢትዮጵያ የህብረተሰብ ጤና ኢንስቲትዩት የደቡብ ክልል ጤና ቢሮ እንዲሁም ወርልድ ቪዥን እናም ሌሎች አጋር ድርጅቶችም በጋራ መስራታቸው ታውቋል